ሰላም ጤና ይስጥልኝ ጤናችሁ ባችን ነው ያዲነን ከኢትዮ መንስ ሄልዝ ኔትወርክ ዛሬ ስለ ኩላሊት ጠጠር የተወሰነ መረጃ ይዤላችሁ መጥቻለሁ የኩላሊት ጠጠር ምንድነው የኩላሊት ጠጠር በኩላሊታችን ውስጥ የሚፈጠሩ የማዕድናትና ጨው ጠንካራ ክምችት ነው በሽንታችን ውስጥ በቁጥራቸው በርከት ያሉ ንጥረ ነገሮች ይገኛሉ እነዛ ንጥረ ነገሮች መጠናቸው ሲበዛ ጠጠር የሚሰሩ ሲሆን አብዛኛውን ጊዜ ያለ ህመም ያልፋሉ ነገር ግን አንዳንድ መጠናቸው የጨመረ ሲሄድ ከፍተኛ የሆነ የጎን ህመምን ያስከትላሉ የኩላሊት ጠጠር በአንደኛው ወይም በሁለቱም ኩላሊቶች ሊፈጠሩ የሚችሉ ሲሆን በአብዛኛው ከ30 እስከ 60 እድሜ ክልል ያለውን የህብረተሰብ ክፍል የሚያጠቃ ነው በቅርቡ ግን በተደረጉ ጥናቶች በ20ዎቹ እድሜዎች ክልል ውስጥ ያሉትንም ሁሉ እንደሚያጠቃ የሚያሳዩ መረጃዎች ተገኝተዋል የኩላሊት ጠጠር መንስኤው ምንድነው? ከኩላሊት ጠጠር መንስኤዎች መካከል አንደኛው አመጋገባችን ነው። ከፍተኛ መጠን ያላቸውን ፕሮቲኖች ምንወስድ ከሆነ ልክ እንደነ ፕሮቲን ሼክ አይነቶች ከዛም ደግሞ በተቃራኒ የሚገባን ያክል ውሃ ለሰውነታችን ደግሞ የማንወስድ ከሆነ ተጋላጭ ነን ማለት ነው። ሁለተኛው ከመጠን ያለፈ የሰውነት ክብደት ነው። ሶስተኛ ሰፕሊመንታሪ ብለን ምንወስዳቸው አንዳንድ ንጥረ ነገሮች ቫይታሚኖችን እነሱም ከመጠን በላይ ሲወሰዱ ለተጋላጭ ያደርጉናል ማለት ነው። አራተኛው መድኃኒቶች ናቸው። ለተያያዩ ህክምና ሁኔታዎች ተብሎ የሚወሰዱ መድኃኒቶች ተጋላጭ ያደርጋሉ ብለው ይገመታል። ከዛም ደግሞ በተጨማሪ አንዳንድ የህክምና ሁኔታዎች ላብነት ያክል በተደጋጋሚ የሚነሱ የሽንት ቧንቧ ኢንፌክሽን እንደ ምክንያት ተደርገው ይቀመጣሉ። ሌላው ደግሞ ምናልባት በሰባችን ውስጥ ያለው ሰው ካለ በዘር የማግኘት እድላችን ከፍ ያለ ነው። የኩላሊት ጠጠር ምልክቶቹ ምንድናቸው? ዋንኛው ምልክቱ በሆዳችን ጎን ላይ የሚስማ የሚመጣ እና የሚሄድ ህመም ነው። ይህ ህመም ደግሞ ስንተኛ ወይም ቁጭ ስንል ይነሳና ለክ ስንንቀሳቀስ ደግሞ ሻል የማድነገገር ይኖራል። እየባሰ ሲሄድ ግን እረፍት የማይሰጥና በተለይ ደግሞ ወንዶች ላይ ወደ ብልታቸው የሚዛመት ህመም ይኖራል ማለት ነው። ማቅለሽለሽ፣ ማስመለስ፣ የሽንት መቅላት፣ ቶሎ ቶሎ ሽንት መምጣት እና ማቃጠል እንዲሁም የሰውነት ሙቀት መጨመር ሌላዎቹ ምልክቶች ናቸው ማለት ነው። የኩላሊት ጠጠር ህክምና ምንድነው? በአብዛኛው የኩላሊት ጠጠር አነስ ብለው ሲገኙ በራሳቸው ማለፍ እንዲችሉ ከ2 እስከ 3 ሊትር የሚሆን ውሃ እንዲጠጡ ታካሚ ይመከራል። ከዛም ባለፈ ደግሞ የህመም ማስተጋሻ እየወሰዱ በዛ መልኩ ኩላሊት ጠጠር በሽንት በኩል ሊወጣ ይደረጋል ማለት ነው። ከዛም ባለፈ ደግሞ እንቅስቃሴዎችን ማድረግ ለሱ የሚረዱ አይነት እንቅስቃሴዎችን መጨመር አንደኛው መፍትሄ ነው ማለት ነው። ታዲያ በዚህ ወቅት ሐኪሞት ጠጠሩ በቀላሉ እንዲወርድ የሽንት ቧንቧ የሚያሰፉ መድኃኒቶችን ሊሰጣቹ ይችላል። ነገር ግን ጠጠሩ በመጠኑ ከፍ ያለ ከሆነ ሐኪም ወደ ተሻለ ህክምና ሊመራው ይችላል ማለት ነው። ጤና ይስጥልኝ።